ቸፕ አጨብጭቢው ደነ ተለመደው ቸፕ ቸፕ አገር ካፌ ሆኗል ያጨበጨበ ነው የሚስተናገደው የልጅ ምን አርጎ ነው ሞባይል ሰርቆ ነው መሰለኝ ሞባይል ብቻማ አይመስለኝም እና ካዳ ምን ሰርቆ ነው ኤርፎንም ሰርቆ መሰለኝ ኦ ልጅ ያለሽ ምን መሆን ነበር የምትፈልጊው አይሎፒላን መንዳል ነበር የፈለኩት እሺ ከዛ ሁሉንም እየቀያየርኩ ካሳም መጣ ከዛ እንደም አልኪም እንዴት ሐሳብሽን ቀየርሽ ሲቀያየር ሐሳቤ በጣም ነው የምጨነቀው የአምስት አመት ካስሮ ልጅ ደሞ ይጨነቃል እንዴ አይ ያው እኔ ለሁሉም ነገር ተንተለመል ነው ለዛ ነው እንጀማ ምን ስለምትይ ነው ለሁሉም ነገር በእናትሽ ለሁሉም አንተ ታጎሪ ለሁ እንደዚህ አይ በመንፈሳ እኔ እኮ ወደፊት ሲመጣብኝ ይቅርታ እኔ ደግሞ በሐሳቤ የመጣብኝ ነው ግን ትጨነቂያለሽ ብዙ ጊዜ ለምጨነቀው ትንሽ ትንሽ ስለምን ደም ትጨነቂ ለሐሳብ ሲመጣብኝ በጣም ነው የምጨነቀው አዎ እንዴ ምን አይነት ሐሳብ ነው ብዙ ጊዜ የሚመጣው? ይኸውልህ አንተ ትጨነቃለህ ካደለ? እንዴ በጣም ከዛ ይከፋል አይደለ? እኔ ልክ እንደዛ ማለት ነው። እሺ መብራት ሲጠፋ ልጅን በቃ አይደለ? እንደዛ ነው። ጥረት ጥረትኛ እናውቅም እንዴ? እስቲ እኔ አሜሪካ ወሰዱኝና ዶላሩን እንዴት እንደማስፈልፍል እኔ አውቅም። እኔ እኮ የኢትዮጵያ ብር እኮ ማን ሆኖ ብይኮ እንደዚህ እከካም ይሆንኩት እኮ። ቶም ወይ እኔ እናንተ ግን ምንድነው? ያው ጥሩ ጓደኛሞች ነና ጥሩ ጓደኛሞች ማለት ያው ከጓደኝነት በላይ አለ አይደል ከጓደኝነት በላይ ማለት እህት ነው ወንድም በቃ እሺ ፍቅረኛሽ ነኝ አቃለው እኮ ድሮም እንደምትወደኝ ቦርቴ ቦርቴ ወየትዬ ምን አሉኝ አንቺ ልጅ ካንቶችን የለቀቀሽ አትል በሽትልሽም ባልሻ ፈራትዬ እኔ ፓንት የሚባል ነገር ማጥንቅ ያላቅም ከፈለጉ ይሄው ጋሽ እኔ ወይን ፍቅር እንዴት ሆናችሁ ዶሮ አገኛችሁ አረ ምን እንገዛለን በእናትሽ እንዴ 5 አንድ ዶሮ አረ እባክህ እንዴ 3 አይ ነው እንዳለ እኔ አረ 2 አይ ነው ያላችሁ አይፎን 14 ፕሮ ማክስ እንደዛ ተነከረው ያ እንዴት ነው ግን በግ ስጠየቃችሁ ያ በግ ማል ጠየቅንም በግ ፈራ የብር ፈራ ነው እንዴ እኔ እኮ ባለፈው ከባለፈው ተምረቆ ገበያ ላይ እንዴ ያምኝ ምየድ ሻላለች ምች ዶሮ እንዴ አጥሶ አመት ለገዛ ሰው ምየድ ሽሮከች ምየድ ሽከራንች እንዴ አላችም ቲ የእንቁላሉስ መወደድ በፕላሲዮን ነው እንደሚወልዱት እኔ ማቺን ታቀፍ ያድላለሁ እኔ ዳቦ እየታቀፍኩ በማድረግ ቁጭት ነው ያለኝ እኔ እንቁላል እየታቀፍኩ ታድጂ ብፈለፍ እቤት አብታም ነበርኩ ውይ እንደኔ አብታም አይደለም የምልህ የምልህ ዘፈክፈት በእናትህ እሺ ሰላም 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 ቀይርልኝ ሰላም ሰላም ትይስልኝ እንዴ ወይ ቀይረው ሰላም ማናት ሰላም ሰላም ማናት ሰላም እኮ ማለት ሰላም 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 ናፍጣው ተጨናንኩኝ በገዛ ቤቴ አባዬ ጎረቤት ሚጣ ስገላስ ተጣጣና ቁጣሩን አያትኩ አንተ እንደዚህ ይደረጋል ግን ሰው ዝታጠባ አይታይም እሺ ብልግና ነው እኔ አይነ ታውጭ ሆነ ልጅ ግን አባዬ እሷ እንደኔ አይደለም ያላት የኔ እሚያዝ አይደለ ወሽኔ የእሷ ግን አይደለ ለምንድን ነው ግን ይኸውልህ ሴት ወንድ የሚባል ነገር አለ ጾታ እሱ ለዛ ነው እሺ ስታሪክ ታውቀዋለህ ግን በር ነው የሚመስለው የእሷ እናቴ ነው ባላለው ነው ያንተ ደግሞ እጄታው ነው እሺ መከጨው እልጭ ልጅ አይደለም ለለጥቆ ያኩ ባያው ተከለም ማሮፋ እኔ አላምኝ ይያዘ አሸበጠ አማ አቤት ጓደኛዬ ዛሬ ለሲፖቨር ትምጣ
ማልቴ እዚህ ልታድር ትምጣ? ለምንድን ነው እኔ ቤት ይዘሽ አትመጪው? ቤት የላትም እንዴ እሷ? ምን አለ እዚህ መታብተር ምን ችግር አለው? ወይ ጉድ! ይኸውልሽ ትሰሚኛለሽ? የአንቺን ሆድ ራሱ መቀለብ አቅቶኛል። እንኳን ሌላ ሰው ተጨማሪ ይዘሽ ቢመጥሽ ማለት ደግሞ ቤተሰቦቻችን ምን ይሏታል? ምን ይሏታል? አንቺ አፍሽን አትክፈሽ ርዛ። እሺ እኔ እሷ ጋር ልደር ሂጅ። እራሽ ጭራሽ አንቺ ሄድሽ ልታድሪ? ምን ችግር አለው? ምን ችግር አላት በይኝ። እንዴ ችግር የለውማ፣ ቤተሰብ የላትም ልታስሚኝ ነው? ወይ እነሱ ምን በወጣቸው ነው የአንቺን ሆድ የሚሞሉት? ሰው በየቤቱ እንዳለ ችግር ላይ ነው። አውጥቶ ያወራውም እንጂ ችግር ላይ እኮ ነው ያለው። ሁሉም ችግር ላይ ነው ያለው። የማታፍም እንዴ ደር መዓት ይደርብሽ ጨምላቃ። Move, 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 move